ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ የሲቪል ማህበራት ህብረት ታዛቢዎችን ሰርተፍኬት ማጓተቱ በስራው ላይ ጫና አሳድሮብኛል አለ። ቀናት ብቻ የቀሩትን 6ኛውን ሀገራዊ ምርጫ አስመልክቶ የመገናኛ ብዙሃን እየሰሯቸው ያሉትን ከምርጫ ጋር የተገናኙ ዘገባዎች እየመዘንኩና እየገመገምኩ ነው ሲል ህብረቱ አመላክቷል። ሄለን ታደሰ ተጨማሪ አላት። ማንኛውም የፖለቲካ ፓርቲ ወይንም እጩ ተወዳዳሪ የምርጫው አጁድን ጋጌ ተከትሎ በመራጩ ህዝብ ዘንድ እንዲታወቅ የበኩሉን ጥረት ማድረግ እንዳለበትና በተለይም አዋጁን ለእጩዎች አባላቱና ለደጋፊዎቹ የማስተማር ግዴታ እንዳለበት ይደነግጋል። ማንኛውም የፖለቲካ ፓርቲና እጩ ተወዳዳሪ የፖለቲካ እምነቱንና አስተያየቱን በነጻ የመግለጽ በሌሎች የፖለቲካ እምነትና አስተያየት ላይ የመከራከርና የመተቸት የራሱን የምርጫ ቁሳቁሶች የማተምና የማሰራጨት እንዲሁም በተለያዩ ለህብረተሰቡ ተደራሽ ይሆናሉ ብለው ባመኑበት መንገድ የምረጡ እንቅስቀሳቸውን ማከናወን እንደሚችሉ ተቀምጧል። ይህንንም ተከትሎ የፖለቲካ ፓርቲዎች ሐሳባቸውን ለሰፊው ህዝብ ከመሸጡባቸው መንገዶች የመገናኛ ብዙሃን ዋነኛው መሆኑ ይታመናል። በቅድመ ምርጫና ድህረ ምርጫ ወቅት የማደርገው ምልከታ አጠቃላይ ሪፖርት ከምርጫው ውጤት በኋላ አስተውቃለሁ ያለው የሲቪል ማህበራት ህብረት ለምርጫ ቀናት ብቻ የቀሩትን 6ኛውን ሀገራዊ ምርጫ አስመልክቶ የመገናኛ ብዙሃን እየሰሯቸው ያላቸውን ከምርጫ ጋር የተገናኙ ዘገባዎች እየመዘንኩ ነው ማለቱን በህብረቱ የሚዲያ ሞኒተሪንግ ቡድን አስተባባሪ አቶ ኤርሚያስ ሙልጌታ ነግረውናል። ጠቀሜታው ምንድነው? በምርጫ ሂደት ውስጥ አንደኛው ትልቁና ዋነኛው ባለድርሻ የሚባለው ሚዲያው ነው። ሚዲያዎች ደግሞ ባንድም ሆነ በሌላ መልኩ ምናልባት በህብረተሰቡም ዘንድ የተቀተኛ ለሆነ ምልከታ ሊኖራቸው ይችላል የትኛውም አይነት ሚዲያና በርግጥ እነዛ ሚዲያዎች የአሁን ያለውን ትልቅ ተስፋ የተጣለበትን ምርጫ በትክክል ከቨር አድርገው የዜና ሽፋን ሰጥተው ወይም ደግሞ በርካታ የፕሮግራም ስራዎችንም ሰርተው በሚገባው መልኩ በመገናኛ ብዙሃን ከቨር ተደርጓል ወይ የሚሉትን ነገሮችና ብሮድካስት የተደረገ ምናልባትም መረጃ ተገኝቶም ሳይገኝም ሊሆን ይችላል። አንዳንድ ጊዜ በኤኒሚንስ ብሮድካስት አድርጋላችሁ ወይም ደግሞ ታስተላልፋላችሁ፣ ዜና ትሰራላችሁ፣ ፕሮግራም ትሰራላችሁ፣ ቶክ ሾው ታዘጋጃላችሁ እንደዚሁ እና ወደ ህዝብ የደረሱ እነዛን ፕሮግራሞች በተመለከተ ምን አይነት ይዘት አላቸው፣ ቶናቸው ምንድን ነበረ፣ ያነሱት ቶፒክ ምን ይመስል ነበር እና የተለያዩ በርካታ ያስቀመጥናቸውን ፓራሜትሮች በተመለከተ ነው እኛ ሞኒተር የምናደርገው። ሌሎች ባለድርሻ አካላት ከመንግስትም ወገን ሊሆኑ ይችላሉ እና እነሱም እርምጃ ሊወስዱ የሚችሉበት ወይም ደግሞ ለራሳቸውም ነገን ሊቀይሱ የሚችሉበት ትልቅ ግብዓት ይሆናቸዋል ብለን ስለምናስብ ልክ እንደ ብሔራዊ ምርጫ ቦርድ ሁሉ የምርጫ ሂደቱን በታዛቢነት ገለልተኛውን የሚመራው የሲቪል ማህበራት ህብረት የሚያከናውናቸው ተግባራት ምንድን ናቸው ሲል ጣቢያችን ላነሳው ጥያቄ የህብረቱ ተጠባባቂ ዳይሬክተር አቶ አበራ ተከታዩ ምላሽ ሰጥተውናል። የሲቪል ማህበራት ድርጅቶች በተለይ ከትዝብት ጋር በተያያዘ ገለልተኛ ሆኖ የምርጫውን ሂደት በመታዘብ ለህዝብ ሪፖርቱን ማቅረብ ነው። ይሄ ነው ዋናው አላማ። የምርጫ አስፈጻሚ አካል አለ፣ የፖለቲካ ፓርቲዎች አሉ፣ ህዝብ አለ፣ ሌሎች ተዋናዮችም አሉ። በዚህ የምርጫ ሂደት ውስጥ የምርጫው ሂደት ምርጫ ቦርድ ያስፈጸመበት መንገድ ሪሊ ምን ይመስላል፣ የፖለቲካ ፓርቲዎች ተግባራቶቻቸውን ሲያካሂዱ በህጉ ማዕቀፍ ውስጥ ሆነዋል ወይ፣ በቂ የህግ ማዕቀፍ አለ ወይ፣ የህጉ ማዕቀፍ አስቻይ ነው ወይ፣ ማለት መራጮች ለመምረጥ የፖለቲካ ፓርቲዎች ለመመዝገብ የምርጫ ዘመቻና ቅስቀሳ ለማድረግ አስቻይ ሁኔታዊ ተፈጥሮላቸዋል፣ ሚዲያው በነጻነት ለመዘገብ የሚችልበት ሁኔታ ተፈጥሯል ወይ፣ ሲቪል ማህበረሰብ ወይም ማህበራት የመራጮች ትምህርትን ለማስተማር የምርጫ ትዝብትን ለማከናወን እድሉ ተፈጥሮላቸዋል ወይ፣ መሰናክል አለባቸው ወይ፣ ማነቆ አለባቸው ወይ፣ ስጋት አለባቸው ወይ፣ የመዋከብ ነገር አጋጥሟቸዋል ወይ? ይሄ ለፖለቲካ ፓርቲዎችም ለሚዲያዎችም ይሰራ ነው። እነዚህን ሁሉ በማየት ሆሊስቲክ በሆነ መንገድ የተጠቀለለ በተለያዩ ክፍሎች። ስለዚህ ይሄ የእኛ ሚና ነው። ይህንን አድርገን ለማንም ሳይሆን ለኢትዮጵያ ህዝብ እንገልጻለን። ይሄ ሁላችሁ ይሄ ሁሉ ሂደት አይተናል። እነዚህ ናቸው ግኝቶቻችን። በዚህ መሰረት እንግዲህ ይህን የሚመስል ሁኔታ አለ ብለን እንላለን። ፍርዱ
የህዝቡ ይሆናል ማለት ነው። የሲቪል ማህበራት ህብረት ለምርጫ ከተቋቋመበት ጊዜ አንስቶ በስራ ሂደቱ ላይ የገጠሙት ተግዳሮቶችን አስመልክቶ አቶ አበራ ሲናገሩ የምርጫ ታዛቢዎች የሚያስፈልጋቸውን የታዛቢነት ሰርተፍኬት በጊዜ አለማግኘቱ ክፍተት እንደነበር አንስተዋል። በተለይ የታዛቢዎች የውቅና ሰርተፍኬት ማግኘት ትንሽ የተጓተተ ነበረ። ሂደቱ በእኛም በኩል የተወሰኑ ችግሮች ነበሩ። ነገር ግን ያ ደግሞ ሂደት ትንሽ አዝጋሚ ነው እና በምንፈልገው ፍጥነት በምንፈልገው ልክ አይደለም እና ያ ደግሞ የጊዜ ጫና ፈጥሯል። ለስልጠናም ቢሆን የጎደሉ ሰዎችንም ታዛቢዎችንም ለመሙላት ዝግጅት አድርጎ ስልጠናውን በአግባቡ ለማካሄድ የጊዜ ጫና እኛ ላይ አሳድሮብናል እና የራሱ ተግዳሮት ደግሞ በስምሪቱም ላይ ይኖረዋል ማለት ነው። በጥድፊያ በመጨናነቅ የሚደረጉ ነገሮች እንዲመጡ እንዲከሰቱ ያደረገበት ሁኔታ አለ። ይሄ ትልቅ እንደ ዋነኛ ተግዳሮት የምናየው ነው። የምርጫ ህጉ ማንኛውም የፖለቲካ ፓርቲ የግል እጩ ተወዳዳሪ የፖለቲካ ፓርቲዎች ቅንጅት፣ ግንባር፣ ጥምረት፣ ንቅናቄ እንዲሁም የፖለቲካ ፓርቲ መሪ፣ ኃላፊ፣ እጩ፣ አባል፣ ወኪል ወይንም ተጠሪ የሆነ ሁሉ የመገናኛ ብዙሃንን ነጻነት የተጋፋ፣ በምርጫ ሂደት ጋዜጠኛን ያዋከበ ወይንም ስራውን ያደናቀፈ፣ የተፈቀደላቸውን ታዛቢዎች ያላከበረ ወይንም ያልተባበረ እንደሆነ የስነ ምግባር ጥሰት እንደፈጸመ ይቆጠራል ይላል።